ተማሪዎች እንዴት ናችሁ እንግዲህ ይሄ የመታዩት ፎርሙላ ሴልሲየስ እና ፋራናይትን የሚያገናኝ ፎርሙላ ነው ሴልሲየስ እና ፋራናይት ምንድን ናቸው ያው የሙቀት መለኪያ ዩኒቶች ወይም አሃዶች ናቸው እና በዚህ ፎርሙላ ነው የሚገናኙት አንዱን ከሌላው መቀየር እንችላለን ማለት ነው በዚህ ፎርሙላ ፋረናይት ደግሞ ፋራናይት ደግሞ በኤፍ የሚገለጸው ማለት ነው እና ብዙ ጊዜ ይሄ ሴልሽስ ወይም ሴንቲግሬድም ይባላል በነገራችን ላይ ሴንቲግሬድ ብዙ ጊዜ በአውሮፓ ና በአለም ደረጃ ብዙ የምንጠቀምበት ይሄን ነው አሁን ለምሳሌ የአዲስ አበባ ቴምፕሬቸር ወይም ሙቀት መጠን ስንት ነው ስንባል የአየር ሁኔታ እንዴት ነው የሚለውን ጥያቄ ለመመለስ ኦ የአዲስ አበባ ቴምፕሬቸር ዛሬ 18 ዲግሪ ነው ወይም 20 ዲግሪ ነው ወይም 22 ዲግሪ ነው ስንል ይሄንን ነው እየተጠቀምን ያለው ዲግሪ ሴልሺየስ እንደማለት ነው ገብታችኋል አይደለ ፋረናይት ደግሞ ያው ልክ እንደ ሴልሺየስ የሙቀት መጠን መለኪያ መጠን እንደምሳሌ ልክ እንደ ሴንቲሜትር ኪሎ ኪሎ ሜትር እንደምንለው ለሙቀት መጠን የሚለካ የሚለካው እንትን ነው ልበለው መርመንት ነው ልበል እና ፋራናይት በብዛት አሜሪካ ውስጥ ነው የሚጠቀሙበት እነሱ ደግሞ ያው ዲግሪ ደግሞ በፋራናይት ነው የሚገልጹት ዋሽንግተን ዲሲ ውስጥ ዛሬ ሰማንያ ዲግሪ ፋረናይት ነው ይላሉ ሰ ዲግሪ ፋረናትሰ ስንል ሴልስ እንዳልሆነ ያታወቃል ምክንያቱም ሰ ሴልስ በጣም በጣም ትልቅ ነው ፋረናይት ደግሞ ሰ እንግዲህ ሙቀትም ቢሆን ያን ያህል አይደለም ስለዚህ የተለያዩ እንትኖች ናቸው ማለት ነው እና አሁን ለምሳሌ ኢትዮጵያ ውስጥ በሴልሸስ የምንቆጥር ከሆነ እና አሜሪካ ውስጥ በፋራናይት የምንቆጥር ከሆነ አንድ ኢትዮጵያዊ ወደ አሜሪካ ሲሄድ ከሴልሸስ ወደ ፋራናይት መለወጥ አለበት አንድ አሜሪካዊ ደግሞ ከአሜሪካ ተነስቶ ወደ ኢትዮጵያ ሲመጣ ከ ፋራናይት ወደ ሴልሽስ መለወጥ አለበት እና እንዲህንን አለዋወጥ እንዲት ነው የምናደርገው በዚህ ፎርሙላ በመጠቀም ነው እና አሁን ከይሄ ፎርሙላ የተሰጠን ከሴልሽስ ወደ ፋራናይት እንዴት እንደምንለውጠው ነው አይደለም ተሳሳትኩ ይሄ ፎርሙላ የሚነግረን ምንድን ነው ከፋራናይት ተነስተን ወደ ሴልሽስ እንዴት እንደምንለውጠው ነው አሁን ይሄንን አሁን ለምሳሌ አንድ አሜሪካዊ በፋራናይት የሚቆጥር ከሆነ ያንን ፋራናይት አንድ አሜሪካዊ ለአንድ ኢትዮጵያዊ ለማስረዳት ሲፈልግ የአየር ሁኔታውን በሴልሸስ መለወጥ ስላለበት ከፋራናይት ተነስቶ ወደ ሴልሽስ የሚለውጠው ይህንን ፎርሙላ በመጠቀም ነው ይህንን ስሌት ማለት ነው አሁን ደግሞ የተጠየቅ ነው አንድ ኢትዮጵያዊ Okay. ከሴልሽስ ነው ሴልሽሱን ወደ ፋራናይቱ እንዴት እንዲለውጣል ማለትም የኤፍን ዋጋ እንዴት ማግኘት ይችላል ወደ ፋራናይት እንዴት መለወጥ ይችላል የሚለውን ነው ስለዚህ ጥያቄው የሚጠይቀን ይህንን ፍ ኤፍ በሲን አማካኝነት ተደርጎ የዚህን ኤፍ ዋጋ እንዴት ማግኘት እንደምንችል ነው እና የዚህ ኤፍ ዋጋ የሚገኘው ያው ይህንን በማስተካከልና ኤፍን ማለት ሲምፕሊፊኬሽን በመስራት ዚ ኢኩዌሽን ላይ ና ኤፍን ለብቻዋ በግራ በኩል ወይም በቀኝ በኩል በማድረግ ነው ማለት ነው እና ገና ይሄ እንደታየን ምንድን ነው ይሄ አምስት ዘጠነኛ የሚለው ይታየናል እና አምስት ዘጠነኛን ለማቃለል ወይም አምስት ዘጠነኛን ከዚህ ለማስወገድ ይሄንን በቀኝ በኩል ያለውን ይህንን ማለት ነው በቀኝ በኩል ያለውን ተርማችንን በእንትን ብናባዛ ውስጥ በዘጠኝ አምስተኛ ለምንድን ነው በዘጠኝ አምስተኛ ያልኩት እንዲጣፋልኝ ማለት ነው በአምስት ዘጠነኛ ስለተባዛ በእኔ ደግሞ በዘጠኝ አምስተኛ ባባዛው ይጣፋልኛል ግን በግራ በቀኝ በኩል ስላደረኩኝ ዘጠኝ አምስተኛን ይሄንን ማለት ነው ዘጠኝ አምስተኛ የሚለውን ክፍልፋይ በዚህ በኩል በቀኝ በኩል ስላበዛው በዚህ በኩል ማባዛት የሚለውን ስሌት ስላደረኩኝ በግራ በኩልም ማድረግ ይኖርብኛል ማለት ነው ስለዚህ እዚህ ዘጠኝ ሲካፈል ለአምስት ላባዛ ይሄና ይሄ ይጣፋል እንዴት ነው ይሄ ዘጠኝ አንድ ዘጠነኛ ሲባዛ በዘጠኝ እንደማለት ነው ይሄ ደግሞ አምስት ሲባዛ በአንድ አምስተኛ ይጣፋሉ ወደ አንድ ይቀየራል ስለዚህ የሚቀረኝ ምንድን ነው በዚህ በኩል ኤፍ ሲቀነስ 3ላሳ ይቀረኛል በግራ በኩል ደግሞ ዘጠኝ አምስተኛ ሲባዛ በሲ ሲ ባዛ የምትለዋን ከላይ ያለችዋን አስወገድኳት ለምን እዚህ ጋር ዝንብዬ ብተዋትም ማባዛት እንደሆነ ዘጠኝ አምስተኛ እና ሲ እየተባዙ እንደሆነ ይገባችኋል ማለት ነው አሁንስ ምን ማድረግ ነው የሚጠበቅብኝ አሁን ደግሞ ይሄ ኤፍን ለብቻዋ ነው ለማድረግ የምፈልገው ስለዚህ ሁለት የምትለዋ ተርምን ወይም ቺን ኮንስታንት ወይም ደግሞ ዝንበላ ያለች ቁጥርን ማስወገድ አለብኝ እና ይሄ እዚህ ጋር ሲቀነስ ሁለት ነው የምትለው ስለዚህ ቺን ሲቀነስ 32 ወደ ዜሮ ለማስወገድ ከፈለግኩኝ ወይም ወደ ዜሮ ለመቀየር ከፈለግኩኝ ይሄንን ሲደመር ሁለት ማድረግ እችላለሁ ነገር ግን በቀኝ በኩል ሲደመር 32 ካል ስላደረግኩኝ በግራ በኩልም እዚህ ጋር በግራ ሰላሳ ሁለት መደመር አለብኝ ማለት ነው ስለዚህ እንደዛ ሳደርግ f ይሄን 32 ሲደመር 32 ወደ 0 ይቀየርና ኤፍ ለብቻው ይቀራል በራይት ወይም በቀኝ በኩል ከዛ ሲደመር ሁለት ይሄ ይቀረኛል ማለት ነው ብዙ ጊዜ የምንፈልገውን ቁጥር በግራ በኩል ስለምናስቀምጥ ላለዋወጣቸው ይሄ ቅድም ከሰራሁት ጋር አንድ አይነት ነው ስለዚህ ከሴንቲግሬድ ተነስተን ወደ ፋራናይት ለመለወጥ ከፈለግን ወይም አንድ ኢትዮጵያዊ ወደ አሜሪካ ሲሄድ መስራት ያለበት ካልኩሌሽን ወይም ስሌት ይሄ ነው ማለት ነው ዘጠኛ አምስተኛ ከዛ ከሚያውቀው ሴንቲግሬድ ወይም ሴልሽስ አቆጣጠር ጋር ያባዛል ከዛ ሲደመር 32 ሲያደርግ የፋራናይት ውጤቱን ያገኛል ማለት ነው በጣም ጥሩ